ሰላም ጤና ይስጥልን ተመልካቾች እንደምን አላችሁ? ይሄ ከፕራይም ሚዲያ ተዘጋጅቶ በየሳምንቱ አንድ ጊዜ የሚቀርብላችሁ ስለ ኮሮና ቫይረስ አዳዲስ መረጃዎችን እናጋራበት ፕሮግራማችን ነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ ይሄም ጋብዛችሁ እኔ የፕሮግራሙ አዘጋጅ መንግስቱ ሰፋ ነኝ። በድጋሚ አብራችሁን ቆዩ። ተመልካቾች ዛሬ ሁለት አዳዲስ መረጃዎችን ይዤ ቀርቤያለሁ። የነዚህም ደግሞ አንደኛው የኢትዮጵያ መንግስት ወይ ደግሞ የኢትዮጵያ ጤና ሚኒስቴር ለዜጎቹ ወደ 9 ሚሊዮን የሚጠጉ የኮቪድ-19 ቫክሲን ወይ ደግሞ ክትባት ሴኩር ማድረጉን ወይ ደግሞ መግዛቱን አስታውቋል። ይሄ ምን ያህል ይበቃል? በ2021 ድረስ የኢትዮጵያ መንግስት ምን ያህል ዜጎቹን ከዚህ ከኮሮና ቫይረስ ክትባት ጋር ምን ያህሉን ለመድረስ አስቧል የሚለውን አጠራ አድርገን አዳዲስ መረጃዎችን አጋራችኋለሁ። በሁለተኛው ደግሞ ለረጅም ጊዜ ሲደረግ የቆየው ኮሮና ቫይረስ ከየት ነው የመጣው? ከላቦራቶሪ በድንገት አምልጦ ነው ወይስ ሳይንቲስቶቹ ሰዎች ላይ ጉዳት እንዲያደርስ ብለው ፈልገው ዝም ብለው ሊክ አርገውት ነው ብሎ ለረጅም ጊዜ ሲወራበት የነበረው የዓለም አቀፉ ጤና ድርጅት WHO ወደ ቻይና በላካቸው ወይ ደግሞ ውሃን ከተማ ላይ በላካቸው ባለሙያዎቹ እንዳረጋገጠው የኮቪድ-19 ከላብ መውጣት አለ መውጣቱ ላይ የመጨረሻ የሚባለውን አይነት ውሳኔ አስተላልፈዋል። እሱንም አደርሳችኋለሁ። በድጋሚ አብራችሁን ቆዩ። ወደ መጀመሪያው መረጃችን እናልፋለን። የኢትዮጵያ ጤና ሚኒስቴር በዚህ ሳምንት እንዳስታወቀው 9 ሚሊዮን የሚደርሱ የኮቪድ-19 ወይ ደግሞ የኮቪድ-19 ክትባትን እንደገዛ አስታውቋል። እስከ ኤፕሪል ድረስ ወይ ደግሞ እስከ ሚያዝያ ድረስ ማለት ነው። እስከሚያዝያ ድረስ ወደ 9 ሚሊዮን የሚደርሱ ኮቪድ-19 ክትባቶችን ገዝቷል የኢትዮጵያ መንግስት ማለት ነው። ይሄ እንግዲህ በኢትዮጵያ ውስጥ አሁን ከ140 ሺህ በላይ የሚሆኑ ዜጎች በዚህ ኮሮና ቫይረስ ተይዟል። ከነዚህ መሃል ወደ 2000 የሚበልጡ ሰዎች ደግሞ በዚህ ቫይረስ ሞቷልና የኢትዮጵያ መንግስት ከሚያስፈልጉት እንግዲህ ወደ 1/5 ወይ ደግሞ 20%ን በ2021 ፍጻሜ ድረስ ለመከተብ እንዳሰበ የጤና ሚኒስትሯ ዶክተር ሊያ ታደሰ ገልጿል። ያ ማለት እንግዲህ በእንግዲህ እንደሚታወቀው ለረጅም ጊዜ ሲባል እንደነበረው ኮቪድ-19 ክትባቱ ረጅም ጊዜ ሊፈጅ እንደሚችል ለማዳረስ ማለት ነው። ረጅም ጊዜ ሊፈጅ እንደሚችል ብዙ ጊዜ ሲወራ ነበር። ጥቂት የአፍሪካ ሀገሮች ብቻ ናቸው እስካሁን ድረስ ይሄንን የኮቪድ-19 ክትባት የወሰዱት ማለት ነው። ኢትዮጵያ እስከ ሚያዝያ ድረስ ወደ 9 ሚሊዮን የሚደርሱትን ነው እንግዲህ የምትቀበለው። ያ ማለት ከ8% የኢትዮጵያን ፖፑሌሽን የሚደርስ ነው፣ ከ8 ያነሰ አይነት ማለት ነው። እና ከ110 ሚሊዮን ይጠጋል ተብሎ ይታሰባል የኢትዮጵያ ህዝብ ብዛት በዚህ ሰዓት። ከነዚህ እንግዲህ ወደ 9 ሚሊዮኑ በቅርብ ጊዜ እስከ ኤፕሪል ወይ ደግሞ እስከ ሚያዝያ ድረስ ይደርሳል ተብሎ ነው የሚታሰበው። እንግዲህ ቅድም እንደነገርኳችሁ የኢትዮጵያ መንግስት በ2021 ድረስ እስከ 20% ወይ ደግሞ 1/5 ዜጎቹን ከዚህ ቫይረስ በክትባት ለመከላከል ለመከተብ እንዳሰበ ገልጿል። እንግዲህ በሌሎች ሀገሮችም እንደተለመደው ወይ ደግሞ በዚህ ጥቂት መረጃ በወጣው መሰረት መገመት እንደምንችለው መጀመሪያ አካባቢ ሊወስዱ የሚችሉት እንግዲህ በእድሜ የገፉ እንዲሁም ደግሞ ሌሎች በሽታዎች ያሉባቸው በኬር ፋሲሊቲ የሚገኙ ሰዎች ምናልባትም ደግሞ በቅድሚያ ጤና ባለሙያዎች ሊወስዱት ይችላሉ። መጀመሪያ ወይ ደግሞ መጀመሪያ አካባቢ የፍሮንት ላይን ሄልዝ ወርከርስ የሚባሉት ማለት ነው። እና ለነዙ ሊሰጥ ይችላል። እንግዲህ የዓለም አቀፍ ስታንዳርድንም የሀገራችንን አውድም መሰረት አድርገው በተለያየ መልኩ እንግዲህ ቅድሚያ ለማን እንደሚሰጥ እንግዲህ በማውጣት ይችላል ጤና ጥበቃ ሚኒስቴር። ዝርዝር መረጃውን እኔም ስለማላቅ እዛ ውስጥ አልገባም። እስቲ እንግዲህ እስካሁን ድረስ መንግስት ባስታወቀው መልኩ 13 ቢሊዮን ብር ወይ ደግሞ ወደ 328 ሚሊዮን ዶላር ለክትባት እንደሚፈልግ የኢትዮጵያ መንግስት ገልጿል። ያ ማለት በጣም ብዙ ገንዘብ ነው። እንግዲህ ያ ማለት የኢትዮጵያ መንግስት በራሱ የሚገዛው የቫክሲን ግዢ የለም ወይ ደግሞ የክትባት ግዢ የለም ነው እስካሁን ድረስ የተባለው። ያም በኮቫክስ ፋሲሊቲ ወይ ደግሞ በጋቪ አሊያንስ ምንድነው እነዚህ ለደካማ ሀገራት ወይ ደግሞ በኢኮኖሚ ብዙም ያልበለጸጉ ሀገራት ብዙ ወደ 92 የሚጠጉ ሀገራት ማለት ነው
የCOVID-19 ክትባት እንዲያገኙ ተብሎ አንድ ኢኒሼቲቭ አለ። ያጋቪ ኢኒሼቲቭ ነው የሚባለው። ይሄ ቫክሲን በኮቫክስ ነው የሚባለው። እንግዲህ ብዙ ለጋሽ ሀገሮች ብር ያዋጣሉ WHO ጨምሮ ማለት ነው። WHO ይመረዋል ያን ነገር። ለጋሽ ሀገራት ብር ለዛ ይመድባሉ። ያ ብር እንግዲህ ለቫክሲን ግዢ ወይ ደግሞ ለክትባት ግዢ ይውላል ማለት ነው። በዛ ነው እንግዲህ የኢትዮጵያ መንግስት ክትባት ለመግዛት ያሰበው ማለት ነው። ምክንያቱም እስካሁን ድረስም እንዳየናቸው እነዚህን ቫክሲኖች ለመግዛት ቀድመው ነው እነዚህ የበለጸጉ ሀገራት ብዙዎቹን ሲገዙ የነበረው። ያ ማለት ብዙ ገንዘብ ያላቸው ቅድሚያ ይገዛሉ፣ ቅድሚያ ቡክ ያደርጋሉ እንደው ሳይመረቱላ። እና ይሄ ማለት ለረጅም ጊዜም ሲባል እንደነበረው ኢትዮጵያን ጨምሮ በታዳጊ ሀገራት ላይ ጫናውን ሊያሳድር እንደሚችል ይታወቃል። ይሄ ቫክሲን ናሽናሊዝም የሚባለው ማለት ነው። ወይ ደግሞ ቫክሲንን ሆርድ ያደርጋሉ፣ ልክ እንደ ብር ያከማቹታል ማለት ነው ለራሳቸው ዜጎች ሲሉ። ይሄ ማለት በሀገራችንም ጨምሮ በሌሎች አፍሪካም ሆነ ሌሎች የታዳጊ ሀገራት ላይ ጫና ሊያሳድር የሚችል ነገር እንደሆነ መገመት አያዳግትም። ስለዚህ ለመደን ምንም ያህል ይህንን ጉዳይ በኢትዮጵያ ውስጥ በ9 ሚሊዮን ዶዞች እስከ ኤፕሪል ድረስ ወይ ደግሞ እስከ ሚያዝያ ድረስ ይደርሳሉ ተብሏል። በ2021 በፈረንጆቹ አቆጣጠር ማለት ነው 1/5 ወይ ደግሞ 20% የኢትዮጵያ ፖፑሌሽን ቫክሲኔትድ ወይ ደግሞ በቫክሲኑ ሊወጋ እንደሚችል ወይ ደግሞ ሊሰጠው እንደሚችል ግልጽ ሆኗል ማለት ነው። ከዚህ ጋር ተያይዞ ብዙ አንዳንድ ጊዜ ለረጅም ጊዜም ሲባል እንደነበረው ይህንን ክትባት አልወስደውም፣ ምን ይሰራልኛል፣ እንደዚህ አይነት ጉዳት ሊያደርስ ይችላል፣ እኔ ኮቪድ ቢይዘኝ ይሻላል ምናምን የሚሉ ብዙ ሰዎች ሲያወሩ እንሰማለን። እና ይሄ ነገር በጣም ተቀባይነት ያለው ነገር አይደለም። በሃይማኖትም ሆነ በሌሎች እነዚህ በጣም ተጨባጭ ባልሆኑ ነገሮች ላይ ተመስርቶ የሚወሩ ወሬዎች ያን ያህል በሳይንስ ምንም ተቀባይነት የላቸውም። እስካሁን ድረስ የተረጋገጠው ይሄ ቫይረስ በተለየ መልኩ ሰው ላይ ጉዳት እንደማይደርስ ምንም አይነት ሳይንሳዊ መሰረት የሌለው ነገር መሆኑን እንግዲህ በድጋሚ መናገር እንፈልጋለን ማለት ነው። ከዚህ ጋር ተያይዞ አንድ የኢኮኖሚክስ ኢንተሊጀንት ዩኒት የሚባል የኢኮኖሚስት ጋዜጣ ወይ ደግሞ መጋዚን ወይ ደግሞ መጽሔት ጥናት ቡድን ነው ይሄ የኢኮኖሚክስ ኢንተሊጀንስ ዩኒት ባወጣው መረጃ መሰረት አሁን ባለው ትሬንድ አሁን ባለው የሀገራት የቫይረሱ ሽሚያ የክትባቱ ሽሚያ እንደውም ደግሞ የክትባት አምራች ኩባንያዎች የሚያመርቱበት የማምረት አቅማቸው በዚህ ፍጥነት ውስጥ በምናያቸው ነገሮች ገምተው በአፍሪካና ሌሎች ታዳጊ ሀገራት እስከ 2023 ድረስ በፈረንጆቹ አቆጣጠር ማለት ነው ቫክሲን ላይ ደርሳቸው ይችላል የሚል ነገር አለ። ኢትዮጵያ እስከ 2022 ድረስ ሊደርሳት የሚችል ነው ብሎ ነው የሚያስበው በያስቀመጠው ከለር ኮድ መሰረት ማለት ነው። እና የኢትዮጵያ መንግስት እንግዲህ በ2021 ድረስ እስከ 20% ካደረሰ የሚቀጥለውን እንግዲህ ወደ 70% ነው የሚባለው እንግዲህ ቫይረሱን ለመከላከል ሲባል ሰዎች መከተብ ያለባቸው ቢያንስ 70% ሰዎች መከተብ አለባቸው። በ2022 መጨረሻ ድረስ ነው እንግዲህ ያን ነገር መድረስ የሚችለው ብሎ ነው የሚያሳስበው የሚገልጠው የኢኮኖሚክስ ኢንተሊጀንስ ዩኒት ጥናት ማለት ነው። እንግዲህ ይሄ ነገር አስጊ ሊሆን እንደሚችል ኮቪድ-19 በቫክሲን እንኳን በሁለት ዓመት ምናምን ሊቆይ እንደሚችል የሚያሳየን ነገር አለው ማለት ነው። ወደ ሁለተኛውና መጨረሻው ነጥብ ያልፋለው ተመልካቾች፣ ሁለተኛውና የመጨረሻው ነጥብ ደግሞ ዛሬ ለረጅም ጊዜ ጥናት ሲደረግበት የነበረው የኮሮና ቫይረስ ምንጭ ከየት ነው የተገኘው? በሰው መሃል ነው የተገኘው? ከእንስሳት ነው የመጣው? ወይስ ደግሞ ከቫይረስ ላቦራቶሪዎች ውሃን ቫይሮሎጂ ኢንስቲትዩት የሚባለው ማለት ነው በውሃን ከተማ ቻይና ውስጥ የሚገኘው ከዛ ነው ያመለጠው? እንደው ዝም ብሎ አምርተው እኛ ሊጨርሱ ነው የሚል ነገር ረጅም ጊዜ ሲባል ነበረ። ዶናልድ ትራምፕን ጨምሮ ሌሎች የሱ ኦፊሻሎች እነዚህ የቻይና ቫይረስም እያሉ ቻይና በሳይንቲስቶች አምርተው ለዓለም እንዳሰራጩ ወይ ደግሞ በድንገት ከነሱ እጅ እንዳመለጠ ለረጅም ጊዜ ሲተነበይ ቆይቷል። ይህን ተከትሎ የተባበሩት መንግስታት ድርጅት አካል የሆነው WHO ወይ ደግሞ የዓለም አቀፉ የጤና ድርጅት ከጁላይ ጀምሮ ወይ ደግሞ ከሐምሌ ጀምሮ እስካሁን ድረስ የቻይና መንግስትን ሲጠይቅ ነበረ። እዛ ሄዶ ኢንቨስቲጌሽን ሊሰራ ወይ ደግሞ ምርምር ሊያደርግ ከየት ነው የቫይረሱ ምንጭ ብሎ ማለት ነው። ባለፈው ወር የWHO ኤክስፐርት ቲም ወይ ደግሞ የኤክስፐርቱ ቡድን ወደ ውሃን ከተማ ሄዶ ለአንድ ወር ባደረገው ጥናት እንግዲህ አዲስ መረጃ አውጥቷል። ያ አዲስ መረጃ ምንድን ነው?
የኮሮና ቫይረስ ምንጭ ክላብ መሆኑ ከዚህ በኋላ ብዙ እንትን ክላብ አለመሆኑ ምንም የሚያጠራጥር ነገር የለም። በጭራሽ ክላብ ሊሆን አይችልም። ላብራቶሪ ወጥቶ አይደለም ሞስት ላይክሊ የመጣው ከእንስሳት ወደ ሰው ወይ ደግሞ ቀጥታ ወደ ሰው ወይ ደግሞ በእንስሳት መካከል ሲኖር ቆይቶ ከዛ በኋላ ከእንስሳቱ ወደ ሌላ ተሸካሚ እንስሳ ከሄደ በኋላ ድንገት ወደ ሰው ተላልፏል ወይ ደግሞ በፉድ ምክንያት ወይ ደግሞ ምግብ በተበከማቹ ወይ ደግሞ በተበከሉ ምግቦች ከእንስሳት ወደ ሰው ተላልፎ ሊሆን ይችላል እንጂ በጭራሽ ከላብ ወጥቶ ሊሆን ይችላል። ከላብራቶሪ ውስጥ የተመረተ ቫይረስ እንዳልሆነ አረጋግጫለሁ ብለዋል ማለት ነው የWHO ኤክስፐርት ቲም። እንግዲህ ከዚህ ውስጥ ብዙ ሴናሪዮዎች እና ታዳ ከየት መጣ በሚለው እነሱ ብዙ ሴናሪዮዎችን አስቀምጧል። እነዚህ ሴናሪዮዎች አንዱ እንግዲህ ቀጥታ ከሰው ከእንስሳት ወደ ሰው እንደመጣ ነው። ይሄ ዞኖቲክ ስፒልኦቨር የሚባለው ማለት ነው። ከቀጥታ ከሰው ወደ እንስሳት ተላልፏል የሚል ከእንስሳት ወደ ሰው ተላልፏል የሚል ነው። ይሄ ነገር ችግር የሚሆነበት አንዱ ምክንያት ምንድነው? ቀጥታ በዚህ ሰዓት እንስሳት መካከል አለ ወይ? እነዚህ በዚህ በኮቪድ-19 የተያዙ እንስሳቶች በዚህ ሰዓት አክቲቭሊ ብዙዎች አሉ ወይ ሲባል ብዙ እንደሌሉ ይታወቃል። በእንግዲህ እስካሁን ድረስ ቢያንስ በሳይንስ የተረጋገጠ ነገር የለም ብዙ እንስሳት ታይዘው በዛ እንደሌሉ። ይሄ ማለት እንግዲህ ተሸካሚ ሆኖ ወይ ደግሞ ቬክተር ሆኖ ሌሎች እንስሳት እንደነበሩ ሌሎች ከዚህ ጋር እንግዲህ ተያይዞ የተነሱት የሌሊት ወፍ ልትሆን ትችላለች የሚል ነው። በእነሱ ውስጥ እንደ ቬክተር ተቀምጠው ወደ ሰው ተላልፎ ሊሆን ይችላል የሚል ነው። በሌላ መልኩ ደግሞ እነሱ ከበከሉት ምግብ ወይ ደግሞ እንግዲህ እንደ ምግብ ስለሚጠቀሙባቸው አንዳንድ ጊዜ እነሱ ነገር ከነሱ ተገኝቷል የሚል ነው። እና ሌሎች ሴናሪዎችን አመስቀምጠዋል። አንዳንዶች ግን አሉ ምንም እንኳን በዚህ ሰዓት ከላቦራቶሪ አምልጦ ወይ ደግሞ በዴሊቨሬትሊ ሆን ተብሎም ደግሞ ከላቦራቶሪ ወደ ሰው ተሰራጨ የሚባለው ነገር እውነትነቱ ያልተረጋገጠን ብቻ ሳይሆን ደግሞ በጭራሽ ተቀባይነት ሊኖረው እንጂ አይችልም የሚባል ድምዳሜ ላይ ተደርሷል። በዚህ ሰዓት ምንድን ነው ማድረግ የሚባለው? በዚህ ሰዓት ምንድን ነው እየተባለ ያለው? ይሄ ቫይረስ ወደ ሰው የተላለፈው ድንገት ከቬክተር ነው ወይ ደግሞ ከተሸካሚ እንስሳት ነው የሚባል ነው። እና ግን አንዳንድ ጊዜ ደግሞ አዳዲስ የወጡ ነገሮች አሉ። ለምሳሌ ከሰው ወደ እንስሳት ተላልፈዋል። አሜሪካን ሀገር በእነዚህ የቺምፓንዚ የሚባሉ ወይ ደግሞ ቺምፓንዚዎች 98% የሰው ዲኤንኤ ጋር ተመሳሳይ ሜካፕ ወይ ደግሞ ተመሳሳይ ስሪት ያላቸው እንስሳት ናቸው እነዚህ ቺምፓንዚዎች፣ እነዚህ ትላልቅ ጦጣዎች ማለት ነው። እና እነዚህ ከሰው ወደ እነሱ ተላልፈው እንግዲህ ሁለቱ ታይዘው ለረጅም ጊዜ ሲታመሙ እንደቆዩ በዚሁ መድረክም ተናግሬ ነበረ፣ በአሜሪካን ሀገር ያ ነገር ሀፕን እንዳደረገ። ስለዚህ ይሄ ነገር በዚህ ሰዓት ችግር ሊፈጥር ይችላል ተብሎ ከሚታሰቡባቸው ነገሮች አንዱ ከእንስሳትና በሰው መካከል ተመላልሶ ሊቆይ የሚችል ከሆነ ቫክሲንም አንደኛ ለመቆጣጠር አዳጋች ይሆናል። ለምንድነው እንደዛ የሚሆነው? አንደኛ እነዚህ ከሰው ወደ እንስሳት ወደ ሰው የሚተላለፍ ከሆነ እንግዲህ የመስፋፋት እድሉ በጣም ሰፊ ነው የሚሆነው። ስለዚህ እንስሳት ለመከተብ ደግሞ ሌላ ፕሮጀክት ስለሚያስፈልግ ያ በጣም አድካሚ ስራ ነው የሚሆነው። ሁለተኛ ደግሞ ለሙቴሽኑ ይጠቀምበታል የሚል ነው። ምንድነው ቫይረሱ በእንስሳትም ሆነ በሰው ውስጥ ከአንዱ ወደ ሌላ ሲተላለፍ ከሌላ ወደ አንዱ ሲተላለፍ ምንድነው የሚሆነው? ቫይረሱ የራሱን ስሪት ይቀይረዋል፣ ሙቼት ያደርጋል። እስካሁን ድረስም በእንግሊዝም በሳውዝ አፍሪካም ወይ ደግሞ በደቡብ አፍሪካም ሌላ ቫሪያንቶች ወይ ደግሞ ዝርያዎች እንደተገኙ ማለት ነው። ለዛ ኮንትሪቢዩት ሊያደርግ ይችላል ነው የሚባለው። በዚህ ሰዓት እንግዲህ አብዛኞቹ በዓለም አቀፍ ላይ የሚገኙ ቫሪያንቶች አዳዲሶቹ ቫሪያንቶች ሊሆኑ ይችላሉ በቅርቡ ነው የሚባለው። ያ ማለት በአንድም የሰውን ሞት ሊያፋጥኑ ይችላሉ፣ ምንም እንኳን ሲቨር ዲዚዝ ሊያስከትሉ ቢችሉም። ሁለተኛ ደግሞ በጣም ከመጠን በላይ እነሱ ከቫክሲን ሊያመልጡ ይችላሉ። ከዚህ በፊት የተሰሩ ክትባቶች እነሱ ላይ ላይሰሩ ይችላሉ፣ ከዚህ በኋላ የሚፈጠሩትም ከሆኑ ማለት ነው። እና ያ ነገር ብዙዎች ላይ ስጋት ጥሏል። እስካሁን ድረስ ያሉት ነገሮች እንግዲህ ይሄን ይመስላል ማለት ነው። ግን የWHO ኮንክሉዥን ወይ ደግሞ ድምዳሜ ምንድን ነው? ከላቦራቶሪ ያመለጠ ሊሆን አይችልም። ከውሃን ኢንስቲትዩት ኦፍ ቫይሮሎጂ የመውጣቱ ቻንስ በጣም ዝቅተኛ ነው። ያን ነገር የሚባል አይደለም። ለዛ እንደዛ ብለን መደምደም አንችልም። ከዚህ በኋላ መደምደም የምንችለው ከዛ ከላቦራቶሪ እንዳልወጣ ግን ከእንስሳት ወደ ሰው እንደተላለፈ በተለያዩ መንገዶች ማለት ነው። ያ ነው እንግዲህ የWHO እስካሁን ድረስ ያለው ድምዳሜ ማለት ነው። እንግዲህ ተመልካቾች የኢትዮጵያ መንግስት የ9 ሚሊዮን የሚደርሱ የኮቪድ-19 እስከ ኤፕሪል ድረስ ለመግዛቱ እስከ እንደውም ደግሞ በ2021 ድረስ 20%ቱን የኢትዮጵያ ሕዝብ ብዛት ሊከትብ እንደፈለገ
እንደውም ደግሞ ለሄንን ለማሳካትም ደግሞ ከተለያዩ መንግስትም ሆነ መንግስታዊ ተቋማት የሚገኙ 13 ቢሊዮን ብር ወይ ደግሞ 328 ሚሊዮን ዶላር እንደሚያስፈልግ የተናገርኩበት እንደውም ደግሞ የዓለም አቀፉ ጤና ድርጅት የኮሮና ቫይረስ ምንጭ ከላቦራቶሪ ሳይሆን ከእንስሳት እንደሆነ የደመደመበትን አዲሱን ጥናት ይፋ ማድረጉን ያካፈልኩበት የዛሬው ፕሮግራሜ በዚህም ያበቃ ይሆናል። ሳምንት በሌላ ዝግጅት እስክንገናኝ ሰላም።